ጤና ይስጥልን፣ እንደምን አድራችኋል? የተወደዳችሁና የተከበራችሁ ተመልካቾቻችን ከናሁ ቴሌቪዥን የዕለተ አርብ ታህሳስ 12 ቀን 2016 ዓ ም ናሁ ማለዳችን ወደ እናንተ መድረሱን ጀምረዋል። ከመላው ስቱዲዮ ባልደረቦች ጋር በመሆን እኔ ብርሃን ሸቴ ማለዳውን እየመራሁ አብሬያችሁ ቆያለሁ። አብራችሁን ቆዩ በአክብሮት ጋብዛለሁ። በድጋሚ እንደምን አድራችኋል ተመልካቾቻችን። ከናሁ ቴሌቪዥን ወደ እናንተ የሚደርሰው ናሁ ማለዳችን ነው ወደ እናንተ መድረሱን በይፋ ጀምሯል። ዘወትር በማለዳችን እንደምናደርገው አንኳር የሀገር ውስጥ መረጃዎች እናስቀድማለን። አንኳር የሀገር ውስጥ መረጃዎች የሚያደርሰን ደግሞ ባልደረባችን ማርቆስ ጉሌቦ ነው። የመቀሌ ዩኒቨርሲቲ የጤና ተማሪዎች የአይደር ሆስፒታል ባጋጠመው የግብዓት ችግር ትምህርታቸውን በሚገባው ልክ እየተከታተሉ አለመሆኑ ተገለጸ። የስልጠናና የሕክምና አገልግሎት መስጫ ተቋም የሆነው የአይደር ሪፈራል ስፔሻላይዝድ ሆስፒታል ባጋጠመው የግብዓት ችግር የተነሳ የመቀሌ ዩኒቨርሲቲ የጤና ተማሪዎች ትምህርታቸውን በሚገባው ልክ እየተከታተሉ አለመሆኑን የሆስፒታሉ ቺፍ ክሊኒካል ዳይሬክተር ዶክተር አብርሃ ገብረ እግዚአብሔር ተናግረዋል። ሆስፒታሉ ባለው አቅም እየሰራ አለመሆኑን በተደጋጋሚ የገለጹት ዶክተር አብርሃ ይህም በተማሪዎች ላይ ተጽዕኖ እያሳደረ መሆኑን አስረድተዋል። ላብነትም የራጅ ምርመራ ክፍል ሁለት አይነት ትምህርቶች ይሰጣል ያሉት ዶክተር አብራ በዲግሪ መርሃ ግብር ራዲዮግራፊና የራጅ ስፔሻሊስት ሐኪሞችን ያሰለጥናል ብለዋል። በኢትዮጵያ ባለው ደረጃም አንድ የራጅ ስፔሻሊስት ብቁ ባለሙያ ሆኖ በስራ ላይ ለመሰማራት አቅሙን ከቀላል ራጅ ማንበብ እስከ የኤምአርአይ ውጤቶችን መገንዘብ መቻል ድረስ ማወቅ አለበት ያሉ ቢሆንም በአሁኑ ወቅት ያሉ ተማሪዎች ግን ይህንን ለረጅም ጊዜ ሳይማሩት መቆየታቸውን ተናግረዋል። አገልግሎቱን ለህሙማን መስጠት አለመቻል ባለበት ወቅትም ተማሪዎች ስልጠናውን አለማግኘታቸው ባለሙያዎች ከሚጠበቅባቸው የብቃት ደረጃ ያነሰ እንዲሆኑ ያደርጋቸዋል ብለዋል። በተመሳሳይ በቀዶ ሕክምና ክፍል ውስጥም ማሽኖች በመበላሸታቸው የሚሰጠው አገልግሎት ተጓድሎ ተማሪዎችንም ለማሰልጠን አዳጋች አድርጎታል ሲሉም አብራርተዋል። ተማሪዎች የሚገባቸውን ስልጠና ሳያገኙ ሲቀሩም ወደ አንድ አይነት ችሎታ አይነት ይሰባሰባሉ ያሉ ሲሆን ወደ ድንገተኛና አስቸኳይ ወደሆኑ የጤና አገልግሎት ላይ እንዲያተኩሩ ይደረጋሉ ብለዋል። ሆስፒታሉ ተማሪዎችን የማሰልጠን ስራውን አሁንም ይቀጥላል ያሉት ዶክተር አብራ በፊት በነበረው የስልጠና ደረጃ አይነት አለመሆኑን ግን ጨምረው ተናግረዋል። ዲጂታል ኢትዮጵያን እውን ለማድረግ አዳዲስ አገልግሎቶችን እያስጀመረ መሆኑን ኢትዮ ቴሌኮም አስታወቀም። ኢትዮ ቴሌኮም የፋይናንስ ተቋማት አገልግሎቶቻቸውን በቴሌብር ለደንበኞቻቸው ለማቅረብ የሚያስችል የዲጂታል የፋይናንስ ገበያ እንዲሁም የዲጂታል አክሲዮን ግዢና ሽያጭ አገልግሎቶችን በይፋ አስጀምሯል። የኩባንያው ዋና ስራ አስፈጻሚ ፍሬዎት ታምሩ የዲጂታል ፋይናንስ አገልግሎት ገበያ የፋይናንስ ተቋማት የብድር ቁጠባና ኢንሹራንስ አገልግሎታቸውን ለደንበኞቻቸው በተመጣጣኝ ዋጋ በዲጂታል አማራጭ እንዲያቀርቡ የሚያስችል አሰራር እንዳቀረበም አስታውቀዋል። በተጨማሪም ባንኮች ምንም አይነት የካፒታል ኢንቨስትመንት ማስቀመጥ ሳይጠበቅባቸው በትንሹ 40 ሚሊዮን ደንበኞች ያለው የቴሌብርን በመጠቀም ለደንበኞቻቸው በቀላሉ ተደራሽ እንዲሆኑ እንዲሁም ደንበኞችም ካሉበት ሆነው ያሻቸውን አገልግሎት ማግኘት እንዲችሉ ያስችላቸዋል ብለዋል። በተመሳሳይ የደንበኞችን የብድር እንቅስቃሴ እንዲሁም በወቅቱ የመመለስ ልምድን በሰው ሰራሽ አስተውሎት በመለየት ያለምንም ንብረት መያዣ የብድር አገልግሎትን መስጠት የሚችሉበትን አሰራር ማመቻቸቱንም ጠቁመዋል። ከዚህ ቀደም ከተወሰኑ ባንኮች ጋር በመተባበር ከ3.6 ሚሊዮን በላይ ደንበኞችን በዲጂታል ፋይናንስ የብድር አገልግሎትን እንደሰጠም ኩባንያው ገልጿል። የዲጂታል ፋይናንስ ገበያ አገልግሎት ሁሉንም የፋይናንስ ተቋማት ተጠቃሚ ማድረግ የሚያስችል መሆኑንም ዋና ስራ አስፈጻሚዋ አክለዋል። በዚህም ከተለያዩ ባንኮች ጋር ውይይት ተጠናቆ ወደ ስራ ለመግባት የብሔራዊ ባንክን ይሁንታ እየተጠበቀ መሆኑን ናሁ ቴሌቪዥን ሰምቷል። ዘገባው የባልደረባችን ጽዮን ሙሉነ ነው። በ10 ዓመቱ መሪ እቅድ የግብርና አጠቃላይ ምርትን በ6 በመቶ ለማሳደግ ግብ ተጥሎ ለአፈጻጸሙ ስኬታማ ርብርብ መደረጉን የግብርና ሚኒስቴር ገለጸ። የግብርና ሚኒስትሩ ዶክተር ግርማ አመንቴ የግብርና ሚኒስቴርን የ2016 በጀት ዓመት የአምስት ወራት አፈጻጸም አስመልክተው በሰጡት ማብራሪያ በ10 ዓመቱ መሪ እቅድ የግብርና አጠቃላይ ምርትን በ6 በመቶ ለማሳደግ ግብ ተጥሎ ለአፈጻጸም ስኬታማ ርብርብ ተደርጓል ሲሉ አስታውቀዋል።
በ2015 ዓመተ ምህረት የተደረሰበት የግብርና እድገት በአፍሪካ ደረጃ አጠቃላይ የግብርና ልማት ፕሮግራም ማዕቀፍ ያስቀመጠውን የ6% የእድገት ምጣኔ ያሟላ መሆኑንም ተናግረዋል። ይህ ውጤት ባለፉት ዓመታት ኢትዮጵያ በተፈጥሮና በሰው ሰራሽ ክስተቶችና በዓለም አቀፍ ደረጃ በተፈጠሩ ክስተቶች አሉታዊ ጫናዎችን በተፈተነችበት ሁኔታ ውስጥ ሆና የተመዘገበ አፈጻጸም መሆኑን ሚኒስትሩ በመግለጫቸው አመላክተዋል። በተያዘው በጀት ዓመትም ከክልሎችና ሌሎች ተቋማት ጋር በማቀድና በመከታተል የተሻለ አፈጻጸም ለማስመዝገብ እየተሰራ ይገኛል ያሉት ሚኒስትሩ ባለፉት 5 ወራት በተለያዩ የግብርና ዘርፎች ሰፊ ስራዎች መተግበራቸውን አንስተዋል። በ2015-16 የመኸር እርሻ ምርት ዘመን ከተዘራው 17.5 ሚሊዮን ሄክታር መሬት ውስጥም ከ11.9 ሚሊዮን ሄክታር መሬት ላይ ምርት ተሰብስቧል። እስካሁን 140 ሚሊዮን ኩንታል ምርት መገኘቱንም አስረድተዋል። ለዘንድሮው የአረንጓዴ አሻራ መርሃ ግብር አገልግሎት የሚውሉት የችግኝ ዝግጅት እየተደረገ እንዳለና ባለፉት 5 ወራት ውስጥም 1 ቢሊዮን ችግኞች መዘጋጀታቸውን ተናግረዋል። ዘገባው የባልደረባችን ብርሃን ሸቴ ነው። ከአንኳር ቤ ሀገር ቤት መረጃዎች ተመልሰናል። በዝርዝር ወደምንመለከታቸው መረጃዎች ነው የምናልፈው። ታህሳስ 9 ቀን 2016 ዓመተ ምህረት የተሰጠው የብሔራዊ ምርጫ ቦርድ ሹመት የህግ ጥሰት ጥያቄ ቀርቦበታል። በጠቅላይ ሚኒስትሩ አቅራቢነት የተሰጠው ብሔራዊ ምርጫ ቦርድ ሰብሳቢ ሹመት የህግ ጥሰት ጥያቄ ያቀረበው የፖለቲካ ፓርቲዎች የጋራ ምክር ቤት ሲሆን የፖለቲካ ፓርቲዎች ሳይመክሩበት ወደ ፓርላማ መላኩ አግባብነት እንደሌለው ገልጿል። ያለ ምክር ቤት እውቅና በቀጥታ ወደ ሹመት መላኩ ተገቢነት የሌለው መሆኑን የፖለቲካ ፓርቲዎች የጋራ ምክር ቤት አስታውቋል። ተጨማሪ ዘገባ አለ። ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢን ከፖለቲካ ፓርቲዎች ጋር ምክክር ሲያደርጉ በቀጥታ ለሹመት ማቅረባቸው የህግ ጥሰት የታየበት መሆኑን የፖለቲካ ፓርቲዎች የጋራ ምክር ቤት ገልጿል። የህዝብ ተወካዮች ምክር ቤት ማክሰኞ ማለትም ታህሳስ 9 ቀን 2016 ዓ.ም ባካሄደው 9ኛ መደበኛ ስብሰባው ወይዘሮ ሜላተወርቅ ኃይሉን የብሔራዊ ምርጫ ቦርድ ሰብሳቢ አድርጎ መርጧል። የማንኛውም የፖለቲካ አባል አለመሆናቸውን በጉምሩክ ኮሚሽን ለ10 ዓመታት በግል የህግ የማማከር አገልግሎትና የህግ ሰነዶች ላይ የሰሩና የኢትዮጵያ ብሔራዊ ምርጫ ቦርድ ጽህፈት ቤት ኃላፊ በመሆን እስከ የካቲት 2015 ዓ.ም ድረስ ያገለግሉ በመሆናቸው የተጣለባቸውን ሀገራዊ ኃላፊነት የመወጣት ብቃት እንዳላቸው በምክር ቤቱ የመንግስት ተጠሪው አቶ ተስፋዬ ቤልጅጌ ተናግረዋል። በ2011 ዓ.ም ተሻሽሎ በወጣው የኢትዮጵያ ብሔራዊ ምርጫ ቦርድ ማሻሻያ አዋጅ ቁጥር 1133 የስራ አመራር ቦርድ አባላት አስተያየምን በሚያብራራው አንቀጽ 5 መሰረት ጠቅላይ ሚኒስትሩ እጩ የስራ አመራር ቦርድ አባላት ስም ዝርዝርን ከመልማይ ኮሚቴው ከተቀበለ በኋላ ከተፎካካሪ የፖለቲካ ፓርቲዎች ተወካዮች ጋር በቀረቡት እጩዎች ላይ ጠቅላይ ሚኒስትሩ ምክክር ካደረጉ በኋላ በቦርድ ውስጥ ባሉት ክፍት ቦታዎች እጩዎችን ለህዝብ ተወካዮች ምክር ቤት አቅርበው እንዲሾሙ እንደሚያደርግ ተብራርቷል። ይሁን እንጂ ጠቅላይ ሚኒስትር አብይ ኮሚቴው መልምሎ ያቀረበላቸውን እጩ በቀጥታ ወደ ፓርላማው መላካቸውንና ይህም ሂደት የህግ ጥሰት ያለበት መሆኑን የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ ደስታ ድንቃ መናገራቸውን ሪፖርት ተዘግቧል። በአዋጁ መሰረት ውይይት ይደረግበታል ይላል። ነገር ግን ይህ ሳይደረግበትና የፖለቲካ ፓርቲዎች ሳይመክሩበት ወደ ፓርላማ መላኩ የህግ ጥሰት እንዳለ ማሳያ መሆኑን ገልጸዋል። በተመሳሳይ የጋራ ምክር ቤቱ የቀድሞ ስራ አስፈጻሚ የነበሩትና የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ወይም ኢሶዴፓ አመራር የሆኑት ዶክተር ራሄል ባፌ ጠቅላይ ሚኒስትሩ ሊያማክሩን ይገባ ነበር፣ የፖለቲካ ፓርቲዎች የጋራ ምክር ቤት ሲባል ብልጽግና ብቻ ተደርጎ ታስቦ ያለ ምክር ቤቱ እውቅና በቀጥታ ወደ ሹመት መላኩ የህግ ጥሰት ነው ብለዋል። ጉዳዩ ህዝባዊ ሆኖ በጠቅላይ ሚኒስትሩ እውቅና ብቻ ሹመት መሰጠቱ ግልጽ የሆነ የህግ ጥሰት አለው ሲሉ ማክለዋል። ያም ሆነ ይህ ነጻና ገለልተኛ ስርዓት በሌለበት ሀገር ጠቅላይ ሚኒስትሩ መልአክም አምጥቶ ቢያስቀምጡ ምንም ፋይዳ የሌለው ተግባር ነው ብለዋል። በመሆኑም የሀገር ሰላምና የኑሮ ሁኔታ ሳይስተካከል መሾሙ ትርጉም የሌለው መሆኑን ተናግረዋል። የቀድሞ የቦርድ ሰብሳቢ በስራ ላይ በነበሩበት ወቅት ምርጫ ያልተካሄደባቸው በተለይም በትግራይ፣ በአማራ፣ በቤኒሻንጉል፣ በኦሮሚያና በሌሎች አካባቢዎች ምርጫ ለማካሄድ ሰላም መቅደም ያለበት በመሆኑ መንግስት ሀገራዊ ሁኔታን በሹመት ሸፋፍኖት ሊያልፍ አይገባም ብለዋል። በፍቃዳቸው ስራ እንደለቀቁ የተነገረላቸውና ቦርዱን ከአራት ዓመታት በላይ በሰብሳቢነት የመሩት ወይዘሪት ብርቱካን ሚደቅሳን የተኩት ወይዘሮ ሜላተወርቅ የመጀመሪያና ሁለተኛ ዲግሪዎች በህግ ከአዲስ አበባ ዩኒቨርሲቲ እንዲሁም ከሃርቫርድ ዩኒቨርሲቲ በህዝብ አስተዳደር የሁለተኛ ዲግሪ
ዲግሪ ምሩቅ መሆናቸው ተነግሯል። የመከር ቤቱ አባላት ሹመቱን ባንድ ድምጽ ተአቅቦ ባብላጭ ድምጽ ያጸደቁ ሲሆን ድምጽ ተአቅቦ ያሰሙት የሐረሪ ክልል ተመራጭና የመከር ቤቱ የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ የሆኑት ዶክተር ፈቲህ ማዲ ባቀረቡት ጥያቄ በስድስተኛው ሀገራዊ ምርጫ የሐረሪ ክልል ብሔራዊ ጉባኤ አባላት አመራረጥን በተመለከተ የምርጫ ቦርድ አመራሮች ሆን ብለው ህግ ሲጥሱ መስተዋሉን ገልጸው የተቋሙ ጽህፈት ቤት ኃላፊ የነበሩት ወይዘሮ ሚላት ወርቅም የዚሁ የህግ ጥሰት ተባባሪ ስለነበሩ አሁን ቃለ መሐላ ሲፈጽሙና በቀጣይ ወደ ስራ ሲገቡ የገቡትን ቃለ መሐላ እንዲያከብሩ አሳስበዋል። ዶክተር ፈቲህ ያነሱ ቅሬታ በህገ መንግስቱ መሰረት በህዝብ ተወካዮች ምክር ቤት ለታዳጊ ክልሎች 20 ወንበር መሰጠቱን፣ ከዚህ ውስጥ በሐረሪ ክልል ካሉት ሁለት የምክር ቤት ወንበሮች መካከል አንድ ወንበር ለሐረሪዎች ብቻ እንዲሆን በህግ ሲሰራበት የቆየ መሆን ተናግረዋል። የዚህ የፓርላማ መቀመጫም የሐረሪ ብሔር ብሔረሰቦች ብቻ መጎዳደር የነበረባቸው ቢሆንም የሐረሪ ብሔር ብሔረሰቦች ያልሆኑ ሌሎች ብሔረሰቦች እንዲጎዳደሩበት መደረጉን አስረድተዋል። ይህ ሲሆን የምርጫ ቦርድ የህዝብ ተወካዮች ምክር ቤትን ውሳኔ፣ የክልሉ ምክር ቤትን ውሳኔ፣ የሰበር ሰሚ ችሎት ውሳኔንም ሆነ ባለፈው አምስት የምርጫ ዘመን የነበረውን አሰራር ቦርዱ መጣሱን ተናግረዋል። በመሆኑም በቀጣይ አዲስ የተሾሙት አመራር ይህን አሰራር እንዲመረመሩም ጠይቀዋል። በአዲስ አበባ ከተማ ለመንግስት ሰራተኞች እየተሰጠ የሚገኘው ፈተና እንዲሁም ፈተናውን ተከትሎ እየተደረገ የሚገኘውን የሰራተኞች ምደባ በአስቸኳይ እንዲቆም ተጠይቋል። የአዲስ አበባ ከተማ አስተዳደር የመንግስት ሰራተኞችን ፈተና ፈትኝ ምደባ አድርጋለሁ በሚል የጀመረው እንቅስቃሴ ሲቪል ሰርቪሱን ውጤታማ ለማድረግ ተፈልጎ ሳይሆን በፖለቲካ ውሳኔ የመጣ ስለመሆኑ ተገልጿል። ይህ የተገለጸው እናት ፓርቲ ወቅታዊ ጉዳዮችን በሚመለከት በሰጠው መግለጫ ነው። ማርቆስ ጉዲቦ ተጨማሪ ያለው። አዲስ የመዋቅር ማሻሻያ ጥናት ያደረጉ ተቋማት በሚል ሽፋን የአዲስ አበባ ከተማ አስተዳደር የመንግስት ሰራተኞችን ፈተና ፈትኜ ምደባ አደርጋለሁ እያለ የሚገኝበት ሁኔታ ሲቪል ሰርቪሱን ይበልጥ ውጤታማ ለማድረግ ተፈልጎ ሳይሆን በፖለቲካዊ ውሳኔ የመጣ በመሆኑ ፈጽሞ ተቀባይነት የለውም ሲል እናት ፓርቲ ገልጿል። ፓርቲው ወቅታዊ ጉዳዮችን በሚመለከት ባወጣው መግለጫ እንዳስታወቀው ገዢው መንግስት ራሱ በዘረጋው ስርዓት ስራ ላይ ያሰማራቸው ሰራተኞች እየሰጡ የሚገኙትን አገልግሎት ፍጹም በካደ መልኩ ፈተና እየፈተንኩ የሰራተኞች ሽግሽግ አደርጋለሁ ማለት ምን ስውር ዓላማ በማንገብ የመጣ ነው የሚል ጥያቄን ያጭራል ብሎ ሲቪል ሰርቪስ በእውቀት በክህሎትና ልምድ ላይ የተመሰረተ መሆን እንዳለበት የሚጠበቅ ሲሆን በዚህ ላይ ቅንነት የተላበሰ የህዝብ አገልጋይነት አስፈላጊ መሆኑ እሙን ነው ብሏል ፓርቲው በመግለጫው። ይሁን እንጂ መንግስት እያደረገ በሚገኘው የፈተና ሩጫ የማይፈልጋቸውን ሰራተኞች ለማስወገድ፣ በአንጻሩ ደግሞ የሚፈልጋቸውን ለመተካት ሆን ብሎ ያቀረበው ስልት መሆኑን ለመገምገም አያዳግትም ሲልም ድርጊቱን ተችቷል። ፓርቲው አክሎም የአዲስ አበባ ትምህርት ቤቶች ርዕሳነ መምህራንም መንግስት በተመሳሳይ መልኩ ህጋዊ ባልሆነ መንገድ ፈተና እየፈተነ መሆኑን ከተለያዩ ምንጮች አረጋግጫለሁ ብሏል። የፈተናው መልስ በክፍያ የሚያሰራጩ ግለሰቦች አጋጣሚውን እንደ ገንዘብ ማግኛ ምንጭ አድርገው እየተጠቀሙበት ይገኛልም ሲል አክሏል። በተጨማሪም ከፈተናው በፊት መልሱ በየትምህርት ቤቱ አስቀድሞ ተለጥፎ መገኘቱንም ከመረጃ ምንጮቻችን ለመረዳት ችለናል ያለው ፓርቲው ይህንን ተከትሎ ፈተናው ለጊዜው መቋረጡን ደርሰንበታል ብሏል። በዚህን ያህል መጠን በተዝረከረከና ለከት ባጣ ሁኔታ ሰራተኞችን ፈተና ትፈተናለ ብሎ ማዋከብ ድብቅ አጀንዳ ከሌለው በስተቀር አጀንዳው ረብ የለውም ብሏል ፓርቲው። እናት ፓርቲ አክሎም የሰራተኞች ፈተና አሰጣጥ መንገዱ ህጋዊ ባለመሆኑ የግልጽነት ችግር ስላለበትና በፖለቲካዊ ውሳኔ የመጣ ጉዳይ በመሆኑ በአስቸኳይ እንዲቆም አሳስቧል። በተለይ ብሔር መጥቀስን መሰረት ያደረጉ ፎርሞች በአዲስ አበባ የተለያዩ የመንግስት መስሪያ ቤቶች በሰው ሀብት የስራ ክፍል አማካኝነት አስገዳጅ በሆነ መንገድ እንዲሞሉ እየተሰሩ መሆኑን አረጋግጫለሁ ያለው ፓርቲው ይህ ደግሞ መንግስት እየሄደበት ያለውን አካሄድ ይበልጥ ጥያቄ ውስጥ ያስገባዋል ብሏል። ስለሆነም መንግስት በተለያዩ ተቋማት የሚሰሩ የአዲስ አበባ የመንግስት ሰራተኞችን ፈተና የሚፈትንበትን መንገድና እያከናወነ የሚገኘው ምደባ ህጋዊነት የሌለው ኢ ምክንያታዊ የጥድፊያ ስራ በመሆኑ በአስቸኳይ እንዲቆም አሳስቧል። እንዲሁም በአዲስ አበባ የመንግስት መስሪያ ቤቶች እየሰሩ የሚገኙ ሰራተኞች ብሔር እንዲሞሉ የሚያስገድደው ፎርም በአስቸኳይ እንዲቆምም ጠይቋል። በአዲስ አበባ የመንግስት መስሪያ ቤቶች ውስጥ በማገልገል ላይ የሚገኙ ሰራተኞችም ቢሆን የፈተና አሰጣጡን፣ ምደባውንና አስገዳጅ የብሔር ጠቃሽ ፎርሙን በሰላማዊ መንገድ እንዲቃወሙም ሲል ጠይቋል። የአዲስ አበባ ከተማ አስተዳደር የአገልግሎት አሰጣጥን ለማዘመን በሚል በስሩ ለሚገኙ ሰራተኞች የአገልግሎት አሰጣጥ
ጥራት ምዘና ፈተና መስጠት መጀመሩን መግለጹ ይታወሳል። ፈተናውን ማለፍ የማይችሉ ሰራተኞች በአቅማቸው ደረጃ እንደሚመደቡ ካልሆነም ደግሞ የመቋቋሚያ ገንዘብ ተሰጥቷቸው ከስራ እንደሚሰናበቱ መግለጹን ናሁ ቴሌቪዥን ከዚህ ቀደም መዘገቡ አይዘነጋም። የንግዱ ማህበረሰብ የሚያነሳቸው ጥያቄዎች ትኩረት ሊሰጣቸው እንደሚገባ ተገልጿል። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ከደረጃ ሀ ደረጃ ለና ደረጃ መርሃ ግብር ከፋዮች የተውጣጡ ተወካዮች ጋር በትናንትናው ዕለት ውይይት አካሂዷል። በውይይቱም የንግዱ ማህበረሰብ ዘመናዊ የንግድ ስርዓት ሊከተል እንደሚገባ ማሳሰቢያ ተሰጥቷል። ተጨማሪ ያለን የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ከንግዱ ማህበረሰብ አካላት ጋር የዘመነ ንግድ ስርዓት ለላቀ ገቢ እድገት በሚል መሪ ቃል ውይይት አካሂዷል። በውይይት መድረኩ ከደረጃ ሀ ደረጃ ለና ደረጃ ሐ መርሃ ግብር ከፋዮች የተውጣጡ የንግዱ ማህበረሰብ ተወካዮች ተሳትፈዋል። በከተማ አስተዳደሩ ያለው ምጣኔ ሀብታዊ እድገት ከባለፈው ዓመት ጋር ሲነጻጸር የ6.1% እድገት ማሳየቱ ተገልጿል። በተመሳሳይ መልኩ ወደ ንግዱ ዘርፍ የሚቀላቀሉ ሰዎች ቁጥርም ከጊዜ ወደ ጊዜ እየጨመረ መምጣቱ ተነግሯል። በጣም ትልቅ የሚባሉ ቻሌንጆች ቢኖሩም በዛ ውስጥ ግን ኢኮኖሚው እያደገ ነው ያለው። በየአመቱ የአምናው 6.1% አድጓል። አጠቃላይ ሀገራዊ ምርቱ በቮሊዩም ደረጃ ከ83 ቢሊዮን ወደ 163 ቢሊዮን ከፍ ብሏል። ባለፉት 5 የለውጥ አመታት የነሱ ከፍ ገቢያችንም በዛው መጠን የጨመረበት ሁኔታ ነው ያለው። እነዚህ እንግዲህ በእነዚህ የዘረዘርናቸው ትልቅ የውስጥም የውጭም ቻሌንጆች ውስጥ ሆነን ያስመዘገብናቸው ውጤቶች ናቸው። ከንግዱ ማህበረሰብ አኳያ እንግዲህ አንዱ ከቁጥር አኳያ በምናይበት ጊዜ ቅድም መግቢያ ላይ እንዳነሳሁት ቀደም ሲል የነበረው የንግድ ስርዓቱ ለሁሉ ምቹ ያለመሆኑ ችግር ለመቅረፍ በተሰራው ስራ በንግድ ዘርፉ ላይ የተሰማራው ነጋዴ ቁጥር ከ217,000 ወደ 474,000 ከፍ ብሏል። ባለፉት 5 ዓመታት ይሄ ንግድ ፈቃድ አውጥቶ እየሰራ ያለ የጸና ንግድ ፈቃድ አለው ብለን የምንወስደው ነው። ይሁን እንጂ በከተማ አስተዳደሩ በኩል በአገልግሎት አሰጣጡ ላይ የሚስተዋሉ ችግሮች እንዳሉ ተጠቁሟል። የብልሹ አሰራሮች መበራከትና የሙስና መንሰራፋት የችግሩ አካል እንደሆኑ ተጠቁሟል። የተቀላጠፈ አገልግሎት ለመስጠትና በአገልግሎት አሰጣጥ ዙሪያ የሚስተዋሉ ክፍተቶችን ለመሙላት የቴክኖሎጂ ተጠቃሚነት ማሳደግ እንደሚገባም ተጠቁሟል። የንግዱ ማህበረሰብ የሚያነሳቸውን ጥያቄዎች መመለስ እንደሚገባም ተገልጿል። በአገልግሎት አሰጣጣችን ላይ አሁንም ብልሹ አሰራሮች አሉ፣ ችግሮች አሉ። በገቢ በንግድ ላይም ችግሮች አሉ። ተገልጋይን በአግባቡ የማስተናገድ ባህላችን አሁን የምንፈልገው ደረጃ ላይ አልደረሰም። አሁንም እዚህም እዛም የሚታዩ ብልሹ አሰራሮች፣ ጉቦን የመጠየቅ ሰውን የማንገላታት ችግሮች አሁንም የምናያቸው በጋራ ተቀናጅተን ልንቀርፋቸው የሚገቡ ጉዳዮች ናቸው። የመንግስት ሰዓትን በአግባቡ ያለማክበር ችግሮችም ይታያሉ። ቴክኖሎጂዎቻችንን ዘርግተን የንግዱ ማህበረሰብ እንዲጠቀም ማድረጋችን እንደጠበቀ ሆኖ ግን ይህንን ቴክኖሎጂ ደግሞ ሪዚስት የሚያደርጉ ወደ ነበረው ወደ ኋላ ለመመለስ የሚጎትቱን አንዳንድ ሰራተኞቻችንን በውስጣችን አሉ። በተመሳሳይ መልኩ ከንግዱ ማህበረሰብ የሚታዩ ችግሮች እንዳሉ የተገለጸ ሲሆን አላግባብ የሆነ የዋጋ ጭማሪ፣ የምርት መከዘንና ያለደረሰ የሚከናወኑ ህገወጥ ግብይቶች አበይት ችግሮች ናቸው ተብሏል። የደላላና የተለያዩ ችግሮች በእያንዳንዱ ዋጋ የምርቶች ዋጋ ላይ ከፍተኛ የሆነ ጭማሪ በማሳየት ችግሮች እየተፈጠሩ ናቸው ያሉት የምርት መከዘን ከመደበኛ የግብይት ስርዓት ውጪ የመሸጥ አሳማኝ ባልሆነ ምክንያት ዋጋ ማጋነን ደግሞ ይሄ አንዱ ትልቁ ከተማችን ላይ የሚታይ ችግር። በሆነ እጥረት በሆነ ችግር ዋጋ ይጨምራል። ያ ችግር ሲፈታ ዋጋው እዛው ተሰቅሎ ነው የሚቀር። የንግድ ህገወጥነትም አለ። ግብር አሁንም በሚፈለገው ደረጃ አይደለም። አሁንም ችግሮች አሉ። ከተማዋ ምንም እንኳ ቅድም እንዳነሳሁት ከ38 ቢሊዮን ወደ 108 ቢሊዮን ብር ገቢው ቢያድግም አሁንም እየተሰወሩ ያሉ ግብሮች ሰፊ መሆናቸውን መገንዘብ ያስፈልጋል። የህገወጥ ደረሰኝ፣ ያለደረሰኝ ግብይቶች፣ የታክስ ማጭበርበር የመሳሰሉት እነዚህ ችግሮች በንግዱ ማህበረሰብ በኩል የሚታዩ ናቸው። ይህንን በጋራ በቅንጅት መቅረፍ ያስፈልገናል። የኢትዮጵያ አጠቃላይ ሁሉን አቀፍ የጤና ሽፋን 43% ብቻ መሆኑን የጤና ሚኒስቴር አስታውቋል። ይህም ከዚህ በፊት ከነበሩት ዓመታት መሻሻል ያሳየ ቢሆንም እንደ ሀገር በቂ አለመሆኑን ሚኒስቴሩ ገልጸዋል። ሀብታም አያሌው ተጨማሪ ዘገባ አላት። ኢትዮጵያ በየዓመቱ የጤና ስርዓቱን ለማሻሻልና ተደራሽ ለማድረግ የረጅምና የአጭር ጊዜ ስትራቴጂካዊ እቅድ ነድፋ
እየሰራች እንደምትገኝ የጤና ሚኒስቴር በየጊዜው ይገልጻል። በዓለም አቀፍና በሀገር ውስጥ በየጊዜው የሚከሰቱ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ቀውሶች ለቅዱ መሳካት ተግዳሮት መሆኑን ነው ሚኒስቴር መስሪያ ቤቱ ያስታወቀው። በመሆኑም የጤና ሚኒስቴር ከዓለም አቀፍ አጋር አካላት ጋር በጋራ በመሆን በ2030 ሁሉን አቀፍ የጤና ስርዓት ሽፋንን ለማሻሻልና ተደራሽ ለማድረግ እየሰራ መሆኑን ገልጿል። የጤና ሚኒስትሯ ዶክተር ሊያ ታደሰ በየአመቱ በዓለም አቀፍ ደረጃ በሚከበረው አመታዊ ሁሉን አቀፍ የጤና ሽፋን ቀን ላይ በ2030 የተያዘውን ሁሉን አቀፍ የጤና ሽፋን እቅድ ለማሳካት እንደ ሀገር የመጀመሪያ የሕክምና እርዳታን ለማህበረሰቡ በአቅራቢያው እንዲያገኙ ከማድረግ ይጀምራል ብለዋል። በዚህ ላይም ከፍተኛ የሆነ ኢንቨስትመንት እንደሚያስፈልግ ገልጸው ለዚህም የመንግስትና የዓለም አቀፍ ረጂ ተቋማት ከፍተኛ የሆነ ድጋፍ እንደሚያስፈልግ ተናግረዋል። ከዚህ በተጨማሪም በዓለም አቀፍ ደረጃ ከወረርሽኝ ጀምሮ በየጊዜው የሚከሰቱ ድንገተኛ ህመሞች መበራከታቸው አሁንም ለእቅዱ መሳካትና ለጤናው ዘርፍ ፈተና ሆኖ መቀጠላቸውን አክለዋል። በሀገር አቀፍ ብቻ ሳይሆን በዓለም አቀፍ ደረጃ እንግዲህ በርካታ ፈታኝ ሁኔታዎች የጤና ስርዓቱን እየፈተኑት እንደሆነ ይታወቃል። ብዙ ኢመርጀንሲዎች የምናይበት ወቅት ላይ ነን። ከወረርሽኝ ጀምሮ የተለያዩ ዓለም አቀፍ የሚሆኑ በኤፒደሚክ ደረጃ ያሉ ወረርሽኞች፣ በግጭት የሚመጡ መፈናቀልና ጉዳቶች፣ ከአየር ንብረት ከክላይሜት ክራይሲስ ጋር ተያይዞ ያሉ በርካታ የድርቅ ፍለዲንግ የመፈናቀል ሁኔታዎች የጤና ስርዓቱን እና የማህበረሰቡ ጤና እየፈተነ ያለበት ጊዜ ነው። እነዚህ ደግሞ ብቻም ሳይሆኑ ከአጠቃላይ የኢኮኖሚያዊ ማክሮ ኢኮኖሚክ ያሉ ደግሞ ችግሮች እና ተግዳሮቶች በአጠቃላይ የሁሉን አቀፍ የጤና ሽፋን ለማሳካት እየተሄደ ያለበትን ጉዞ በሚፈለገው ፍጥነት እያስኬድ ነው እንዳልሆነ መረጃዎች በግልጽ ያሳያሉ። ይሄ በሀገር አቀፍም በዓለም አቀፍም ደረጃ ያለ ተግዳሮት ነው። በጤና ሚኒስቴር የስትራቴጂ ጉዳዮች ስራ አስፈጻሚ አቶ ናኦድ ወንድራድ እንዳሉት ሀገሪቱ የጤና ስርዓቷን ለማሻሻል ተግባራዊ እያደረገች ያለቻቸው ስራዎች ቢኖሩም አጠቃላይ ሁሉን አቀፍ የጤና ሽፋን 43% ብቻ መሆኑን ተናግረዋል። ይህም ከዚህ በፊት ከነበሩት አመታት መሻሻል ያሳየ ቢሆንም እንደ ሀገር በቂ አለመሆኑን ስራ አስፈጻሚው ተናግረዋል። ለዚህም በተለይ ባለፉት 3-4 አመታት እንደ ሀገር ያለፉ ጦርነት፣ ድርቅ፣ መፈናቀልና ሌሎች ችግሮች ለጤና ስርዓቱ አሁንም ተግዳሮት ሆኖ መቀጠላቸውን አክለዋል። ሀገራችን እንደ ብዙዎቹ ታዳጊ ሀገራቶች ይሄ ኮሚትመንት የሚጠይቀው በተለይ ደግሞ የማህበረሰባችንን ጤና ሁሉን አቀፍ ጤና ሽፋን ከማድረስ አንጻር በጣም ብዙ የሆኑ ጥረቶችን ይጠይቃል። አሁን ያለንበት ደረጃ እንግዲህ ጥናቶች እንደሚያመለክቱት በወርልድ ባንክ እና በዓለም ጤና ድርጅት የተጠኑ ጥናቶች እንደሚያሳዩት አሁን ያለንበት ደረጃ 43% ላይ መድረስ እንደቻልን ነው። ከነበሩት አመታቶች ስናይ ለውጦች፣ መሻሻሎች እንዳለ ቢያሳይም ስቲል በሁሉም ማህበረሰባችን ላይ ከመድረስ አንጻር የሚቀሩ ጉድለቶች እንዳሉና ይህንንም ለመሙላት ደግሞ በመንግስት ብቻ ሳይሆን በሁሉም አጋር አካላት ጋር በትብብር መስራት እንዳለበት ነው ጉባኤው ያመላከተው። በመሆኑም ከችግሮቹ ጎን ለጎን እንደ ሀገር በ2030 የተያዘውን እቅድ ለማሳካት እየተሰራ መሆኑን ተናግረዋል። በጤና ሚኒስቴር የጤና ኤክስቴንሽን ተሳትፎና የመጀመሪያ ደረጃ ሕክምና አገልግሎት አሃድ መሪ ስራ አስፈጻሚ አቶ እስራኤል አታሮ በበኩላቸው የጤና ኤክስቴንሽን የጤና ስርዓቱን ከማሻሻል አንጻር አስተዋጽኦ እያደረገ ቢሆንም አሁንም ከፍተኛ የሆነ የበጀትና የግብዓት አቅርቦት እጥረት እንዳለ ገልጸዋል። በሚፈለገው ደረጃ የበጀት አሎኬሽኑ እየጨመረ አለመሄድ፣ የተለያዩ ተግዳሮቶች ይኖራሉ። ያለው በጀት ግን ለጤናው የሚሰጠው ትኩረት ከጊዜ ወደ ጊዜ እየጨመረ መምጣቱ ይታወቃል። አሁንም ማክሲመም ኢፈርት ከተለያዩ ሶርሶች የሚመደበውን በጀት አቀናጅቶ ለዚህ አገልግሎት እንዲወልና ውጤታማ ስራ መስራት እንዲያስችል መስራት ይጠበቅብናል። ስለዚህ ሪሶርስ አሎኬሽንና ሪሶርስን ፕሮፐርሊ ማኔጅ ማድረግ በተገቢው መጠቀም ቻሌንጆች አሉ። እነዚህ መፈታት አለባቸው። ሌላው እንግዲህ ያው ሂውማን ሪሶርስ ጋር አቅም ጋር የሚያያዙ የኢንፍራስትራክቸሩን የማስፋፋት ጋር የሚያያዙ ሳፕላዮችን ፕሮፐርሊ የማቅረብና በአካባቢው ሂዶ ከታከሙ በኋላ መድኃኒት ሌላ ቦታ ሄደ ግዛ ሳይሆን መድኃኒትን ማቅረብ የሚያስችል አቅም እየገነባን መሄድ ይጠበቅብናል። እነዚህ ቻሌንጆቻችን እየፈታን መሄድ ያለብን ብዬ አስባለሁ። በመሆኑም ኢትዮጵያ በዓለም አቀፍና በሀገር አቀፍ ደረጃ የጤና ስርዓቱን ለማሻሻል የፈረመቻቸውን እንደ ሰቆጣ ዲክላሬሽን ያሉ ስምምነቶችን ለማሳካት የጤና ሚኒስቴር እየሰራ እንደሆነ በዚህ ወቅት ተገልጿል። የተወደዳችሁ ተመልካቾቻችን አሁን ማለዳችሁ ወደ እናንተ መድረሱን ቀጥሏል። የሀገር ውስጥ መረጃዎችን አገባድናል። ከባህር ማዶ ወደ ያዝናቸው መረጃዎች እናልፋለን። በማለዳችን ዘወትር እንደምናደርገው አንኳር የባህር ማዶ መረጃዎች እናስቀድማለን። ማርቆስ ጉዲቦ።
የጊኒ ቢሳው ፕሬዝዳንት ካንድ ሳምንት በፊት የተሾሙትን ጠቅላይ ሚኒስትር ከስልጣን አባረሩ። የጊኒ ቢሳው ፕሬዝዳንት ኢማሩ ሲሶኮ ኢምባሎ ጠቅላይ ሚኒስትር ጄራልዶ ማርቲስን ወደ ስልጣናቸው ከመለሱ ካንድ ሳምንት በኋላ ከስልጣናቸው አሰናብተዋል። ማርቲንስ ለመጀመሪያ ጊዜ ጠቅላይ ሚኒስትር ሆነው የተሾሙት በነሐሴ ወር ነው። ነገር ግን በዚህ ወር መጀመሪያ ላይ ፕሬዝዳንት ኢምባሎ ታሳስ 1 ላይ የተካሄደውን የመፈንቅለ መንግስት ሙከራ ተከትሎ መንግስታቸውን ሲበትኑ ስልጣናቸውን አጥተው ነበር። ፕሬዝዳንቱ ባለፈው ሳምንት ማርቲስን በድጋሚ ጠቅላይ ሚኒስትር አድርገው ሾሟቸዋል። ከዚህ ቀደም ከ2012 እስከ 2014 ባለው ጊዜ ውስጥ የምዕራብ አፍሪካ ካውቶ ሀገር የሽግግር ጠቅላይ ሚኒስትር ሆነው ያገለገሉት ሩይ ዱዋርቴ ዴ ባሮስ ከስልጣን የተወገዱትን ማርቲንስን እንደሚተኩ የፕሬዝዳንታዊ ጽህፈት ቤቱ አስታውቋል። ባለፈው ወር በዋና ከተማይቱ ቢሳው ውስጥ ፕሬዝዳንት ኢምባሎ በዱባይ በተካሄደው የተባበሩት መንግስታት ድርጅት ኮፕ 28 የአየር ንብረት ኮንፈረንስ ላይ ለመሳተፍ በሄዱበት በሁለት የጦር ኃይሎች መካከል ግጭቶች ነበሩ። ኢምባሎ የከሸፈውን መፈንቅለ መንግስት ሲሉ የገለጹትን የሁከት ፈጣሪዎች ከባድ መዘዝ ይከተላቸዋል ሲሉም ቃል ገብተው ነበር። ከሁለት ዓመት ባነሰ ጊዜ ውስጥም ሁለተኛው የአመራር ለውጥ እየተደረገ ይገኛል። በጋዛ አስቸኳይ የሰብአዊ እርዳታ ድጋፍ እንዲደረግ የመንግስታቱ ድርጅት ጥሪ አቀረበ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒ ጉተሬዝ በጋዛ አስቸኳይ የሰብአዊ እርዳታ እንዲደርስ በድጋሚ ጠይቀዋል። በተጨማሪም ጉተሬዝ እስራኤል በጋዛ በሚገኙ ፍልስጤማውያን ላይ እየፈጸመች ያለችውን ጥቃት መቀጠሏን ተከትሎ በርካታ ዜጎች የሰብአዊ ድጋፍ እንደሚያስፈልጋቸው ገልጸዋል። በርካታ ቁጥር ያላቸው ፍልስጤማውያን በሰሜኑ ጀባሊያ የስደተኞች መጠለያ ካምፕ በከፍተኛ የሰብአዊ ቀውስ ውስጥ እንደሚገኙ አልጀዚራ ዘግቧል። እንዲሁም እስራኤል ከሰዓታት በፊት በራፋህ ግዛት ሆስፒታል አቅራቢያ በፈጸመችው ጥቃት ፍልስጤማውያን በገፍ መሞታቸውን ዘገባው አክሏል። በእስራኤልና ሐማስ መካከል በቀጠለው ጦርነት ፍልስጤማውያን በገፍ ለሞት መፈናቀልና ለተለያዩ ሰብአዊ ጥሰቶች መጋለጣቸውን በተለያዩ ጊዜያት የሚወጡ ዘገባዎች ያመለክታሉ። ሩሲያና ዩክሬን የሰላም ድርድር እንዲጀምሩ ደቡብ አፍሪካ በድጋሚ ጠየቀች። የደቡብ አፍሪካው የውጭ ጉዳይ ሚኒስትር ናሎዲ ፓንዶር በሁለቱ ሀገራት መካከል ያለው ግጭት እንዲያበቃ መሪዎቹ ሰላማዊ ውይይት ማድረግ ይጠበቅባቸዋል ሲሉ አሳስበዋል። ሁለቱ ሀገራትን ለማሸማገል ሀገራቸው ደቡብ አፍሪካ ዝግጁ መሆኗን ሚኒስትሩ አረጋግጠዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ በሞስኮና በኬቭ መካከል ያለውን ጦርነት ለማቆም የሚደረገው ድርድር ፋይዳ የለውም ማለታቸው ይታወሳል። ፕሬዝዳንቱ ዩክሬን እርቀ ሰላሙን ብትፈልግም በሩሲያ በኩል ተቀባይነት እንደማያገኝ እርግጠኛ ነኝ ሲሉም ተናግረዋል። ሩሲያ በበኩሏ ለድርድር በሯ ክፍት መሆኑን ብትገልጽም የዘለንስኪ አስተዳደር በውጭ ኃይሎች ተጽዕኖ ስር የወደቀ በመሆኑ ሰላማዊ መንገዱ እውን የመሆን እድሉ ጠባብ እንደሆነ በተደጋጋሚ ገልጻለች። ደቡብ አፍሪካ የእርቀ ሰላም ጥያቄውን ካቀረበች ወዲህ እስካሁን ድረስ በጉዳዩ ላይ ከሁለቱም ወገን ምላሽ አለመሰጠቱን ሚኒስትሯ አውስተዋል። ደቡብ አፍሪካ ከሌሎች ሀገራት ጋር በጥምረት በመሆን በአራት የዩክሬን ሩሲያ የሰላም ስብሰባዎች ላይ መሳተፏም አስታውሰዋል። ይሁን እንጂ ጥሪ የቀረበላት ሩሲያ በስብሰባው ላይ የሚሳተፉ ተወካይ ልካ እንደማታውቅም ገልጸዋል። የምስራቅ አውሮፓው ጦርነት መዘዙ የከፋ እንደሆነ የተናገሩት ፓንዶር አሁንም ቢሆን ደቡብ አፍሪካ ሁለቱ ሀገራትን ለማሸማገል ዝግጁ ናት ሲሉ መናገራቸውን የሀገሪቱ ብሔራዊ ቴሌቪዥን ጣቢያ ዘግቧል። ከአንኳር ባህር ማዶ መረጃዎች ተመልሰናል። በዝርዝሩ እንደምንመለከተው መረጃ ነው የምናልፈው። የኒጀር ወታደራዊ መሪ ጂሃዲስቶችን የሚጓጉ የፈረንሳይ ወታደሮችን እንጂ የአሜሪካ ወታደሮችን ከሀገሪቱ ማስወጣት እንደማይፈልግ አስታውቋል። በመፈንቅለ መንግስት ስልጣን የተቆናጠጠው የኒጀር ወታደራዊ ኃይል ለፈረንሳይ ፊቱን ቢያዞርም ከአሜሪካ ጋር ያለውን የወዳጅነት የማስቀጠል ፍላጎት እንዳለው አመልክቷል። 1500 የሚሆኑትን የፈረንሳይ ወታደሮችን ያስወጣ ወታደራዊ ኃይሉ ተቀሩትን በተያዘው ሳምንት መገባደጃ እንዲወጡ አሳስበዋል። የደረጀ መንግስቱን ዘገባ ባልደረባችን ሀብታም አያሌው እንደሚከተው ታቀርበዋለች። ከወራት በፊት በመፈንቅለ መንግስት ስልጣን የተቆጣጠረው የኒጀር ወታደራዊ ኃይል ጂሃዲስቶችን የሚዋጉትን የፈረንሳይ ወታደሮችን እንጂ የአሜሪካ ወታደሮችን ከአገሪቱ ማስወጣት እንደማይፈልግ አስታውቋል። የሀገሪቱ ወታደራዊ መሪ እንዳስታወቀው እስካሁን ድረስ 1500 የሚሆኑ የፈረንሳይ ወታደሮች ለቀው የወጡ ሲሆን የተቀሩት 157 የሚደርሱ ወታደሮችም እስከ ፊታችን ቅዳሜ ድረስ ግዛቷን ለቀው መውጣት አለባቸው ሲሉ አሳስበዋል። የቀድሞው የኒጀር ፕሬዝዳንት
ፕሬዝዳንት መሐመድ ባዙም ባሳለፍ ነው በሐምሌ ወር በመፈንቅለ መንግስት ከስልጣን ከተነሱ በኋላ የቀድሞ ቀኝ ገዢ አገር ፈረንሳይ በቀጠናው ሰላምና መረጋጋት እንዳይኖር የሚያደርጉ አክራሪ ጂሃዲስቶችን ለመዋጋት ወደ ምዕራብ አፍሪካዊቷ ግዛት አሰማርታ የነበረቻቸው ወታደሮቿ ሙሉ በሙሉ እያስወጣች ትገኛለች። በዚህም በሁለቱ ሀገራት አለመግባባት ምክንያት የፈረንሳይ አምባሳደር የሆኑት ሲልቫን ኢቲቴ በመስከረም ወር ላይ በወታደራዊ ኃይል ትዕዛዝ ከኒጀር ለቀው መውጣታቸው የሚታወስ ነው። በሌላ በኩል የኒጀር ወታደራዊ መሪ የሆኑት ጀነራል አብዱራህማን ቺያኒ የአውሮፓ ህብረት ስፔሻሊስቶችን የኒጀር የጸጥታ ኃይሎችን ለብዙ ዓመታት ሲያሰለጥኑ የቆዩበትን ስምምነትም ሽረውታል ተብሏል። የቀድሞው የኒጀር መሪ መሐመድ ባዙም ግን ፈረንሳይን እንደ ወሳኝ ወታደራዊ አጋር አድርገው ይመለከቷት ነበር። በፈረንጆቹ 2022 የፈረንሳይ ወታደሮችና ሌሎች የአውሮፓ ልዩ ኃይሎች ከማሊ ለቀው ሲወጡ በጂሃዲስት ጥቃቶች ወደምትሰቃየው የኒጀር ምዕራባዊ ግዛት በመዛወር ሰላምና ጸጥታን እንዲያስከብሩ መወሰኑ የሚታወስ ነው። ነገር ግን የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን በፕሬዝዳንት መሐመድ ባዙም ላይ የተካሄደውን መፈንቅለ መንግስት አውግዘዋል። አሁንም ቢሆን ለባዙም ያላቸውን ድጋፍ እያሳዩ ቢገኙም እርሳቸው ግን በመኖሪያ ቤታቸው ውስጥ የቁም እስረኛ ሆነው ይገኛሉ። ወታደራዊ ኃይሉ የፈረንሳይ ወታደሮች ከግዛቱ በማስወጣት ከጎረቤት አገር ከሆኑት ቡርኪና ፋሶና ማሊ ጋር አዲስ የመከላከያ ጥምረትና መተማመን ፈጥረዋል። ባሳለፍነው ህዳር ወር አጋማሽ ላይ የምዕራብ አፍሪካ የኢኮኖሚ ማህበረሰብ ኢኮዋስ በኒጀር፣ ቡርኪና ፋሶ፣ ማሊ እንዲሁም ሌሎች 3 የአፍሪካ አገራት መፈንቅለ መንግስት መፈጸማቸውን ተከትሎ ከወታደራዊ መሪዎች ጋር ውይይት በማድረግ ወደ ህዝባዊ መንግስት አገዛዝ እንዲሻገሩ መጠየቁ የሚታወስ ነው። ይሁን እንጂ ወታደራዊ መሪዎቹ ወደ ህዝባዊ አገዛዝ በፍጥነት የመመለስ ፍላጎት እንደሌላቸው በመግለጽ የድርጅቱን ጥያቄ ውድቅ አድርገውታል። በአሁኑ ወቅት የኒጀር፣ ቡርኪና ፋሶና ማሊ መንግስታት በፈረንሳይና በአውሮፓ ህብረት ተቀባይነታቸው የተነፈጉ መሆኑም ታውቋል። ለዚህም ምክንያት በፈረንጆች 2007 በቱዋሬግ ተገንጣዮች የተካሄደው አመጽ ደግፈዋል በመባል ስለተጠረጠሩ ነው ተብሏል። ነገር ግን አሜሪካ እስካሁን ድረስ ጉልህ ስፍራን እንደረገጠች ትገኛለች ነው የተባለው። በተጨማሪም ዋሽንግተን በባለፈው ነሐሴ ወር ላይ አዲስ አምባሳደር ወደ ኒያሚ በመላክ ዲፕሎማሲያዊ ግንኙነቷን አጠናክራ ቀጥላለች ተብሏል። በዚህ ምክንያት ጀነራል አብዱራህማን ቺያኒ ከ600 በላይ የአሜሪካ ወታደሮች በኒጀር የሚገኙትን 2 የአሜሪካ ጦር ሰፈሮች እንደማይዘጉ አስታውቀዋል። በተጨማሪም ከዋግነር ቡድን የተውጣጡ የሩሲያ ቅጥረኛ ወታደሮች በጎረቤት አገራት ድንበር ላይ ሰፍረው ስለሚገኙ ዋሽንግተን ወታደሮቿን እንድታስወጣ ፍላጎት እንደሌላቸው ወታደራዊ መሪው ቺያኒ አበክረው ተናግረዋል። በሌላ በኩል የአውሮፓ ህብረት በፈረንጆቹ ከ2001 ጀምሮ የዲሞክራሲና የመልካም አስተዳደር ስርዓትን ለማስፈን እየሰራ ነው ቢልም በምዕራብ አፍሪካ አገራት ግን ተቀባይነት እንዳላገኘ ታውቋል። አሜሪካ መፈንቅለ መንግስት ከተፈጸመ በኋላ ከኒጀር የጸጥታ ኃይሎች ጋር የነበራትን ወታደራዊ ትብብር በማቋረጥ የመሰረተ ልማት ስራዎችን አጠናክራ እንደምትቀጥል አስታውቃለች። ተመልካቾቻችን የዕለቱን አማለዳቸው ወደ መገባደጃ ምዕራፍ ደርሷል። የዕለቱን የአየር ሁኔታ ትንበያና የውጭ ሀገራት የገንዘቦች ምንዛሬ ውሎን ተከታትለን እንመለሳለን። የተወደዳችሁና የተከበራችሁ ተመልካቾቻችን ከናሁ ቴሌቪዥን ወደ እናንተ ሲደርስ የቆየው የዕለተ አርብ ታህሳስ 12 ቀን 2016 ዓ.ም ናሁ ማለዳችን በዚህ መልኩ ተጠናቀቀ። ማለዳውን የመራው ብራንሸት ያብሪያችሁ ቆይታ አድርጌያለሁ። ለሁላችንም ሰናይ ቀን ተመኘው።